መጀመሪያ እዚህ ተጋብዤ ስለተገኘው በጣም ደስ ብሎኛል። እዚህ ምሽት አንድ ጊዜ ነው የመጣሁት ከአንድ አመት በፊት ይመስለኛል። እና አንድ ያየሁት ነገር ምንድነው? ሐሳብን በነጻ የመግለጽ መብታችሁን በደንብ ነው የምትጠቀሙበት። እና ይሄ ደግሞ አሁን ብቻም ሳይሆን ቀደም ብሎ ነው ቀደም ብሎም ጭምር ስለሆነ በጣም የምታኮሩናችሁ ለራሳችሁ አጨብጭቡ። ዛሬ እንግዲህ እንደተገለጸው የመጣሁት አቢ ኮሚቴ የምንለው አንድ ኮሚቴ አለ። ያም የጠቅላይ ፍርድ ቤት ይገኝበታል፣ ጠቅላይ አቃቤ ሕግ ይገኝበታል። ሁለቱ የተለያዩ ናቸው። ያ ፌደራል ፖሊስ እንዲሁም ደግሞ የአዲስ አበባ ፖሊስ ከዛም አልፎ ማረሚያ ቤት የሚገኙበት አንድ የጋራ መድረክ አለን። ያ የጋራ መድረክ ከዚህ ቀደም ሳምንታዊ የፍትህ ፕሮግራም በሚል የተለያዩ እንቅስቃሴዎችን ያደርግ ነበር። በዚህ አመት ግን ለፍትህ አንድ ሳምንት አይበቃንም። ስለዚህ አንድ ወር ወስደን እስቲ ምንድነው የህግ የበላይነት ምንድነው ፍትህ ምንድነው መንግስት ምን ሚና አለው ህዝብስ ምን ሚና አለው የሚለውን እንነጋገር ከህዝቡ ጋርም እንወያይ ብለን እንቅስቃሴ ጀምረናል። የዚህን አመት እንቅስቃሴ ሌላ ለየት የሚያደርገው የስነ ጥበብ ሰዎችም ጭምር ከኛ ጋር በመስራት ላይ ናቸው፣ እንደ ዲያቆን ዳንኤል ያሉት። በዚህም ነው እንግዲህ ብዙ ጊዜ እናንተ የህግ ሰዎች የፖለቲካ ሰዎች ረጃጅም ዲስኩር ታበዛላችሁ። ስለዚህ አጠር ያለ መልእክት በተለያየ መድረክ እየተገኛችሁ ማስተላለፉ የበለጠ ውጤታማ ይሆናል ስለተባልን ዛሬ እዚህ ተገኝቻለሁ። ስለ ጥሪው አመሰግናለሁ። እንግዲህ ምንድነው ባጭሩ የህግ የበላይነት ምንድነው ሲባል ከዚህቹ አዳራሽ መጀመር ምንችል ይመስለኛል። እንግዲህ የቤቱንም መንፈስ የምሽቱንም መንፈስ ለመከተል ቀለል ላድርገው ብዬ ነው ሐሳቡን። ዛሬ ማታ እዚህ ስንሰባሰብ መጀመሪያ እዚህ ቦታ ለመምጣት ቲኬት ያስፈልገናል፣ ቲኬት መግዛት ያስፈልጋል። ፕሮግራሙ መዘጋጀት አለበት። ፕሮግራሙን የሚያስተናብር ሰው መኖር አለበት። ብዙ ከዚህ ጋር የተያያዙ ብዙ የውስጥ ደንቦች ይኖሩናል፣ የውስጥ የምናደርጋቸው ስርዓቶች ይኖሩናል። እነዚህ ስርዓቶች መጠበቅ ባንችል ኖሮ እንዲህ በመሰለ ሁኔታ ተገናኝተን ያሰብነውን መፈጸም አንችልም። ይሄንኑ ሀሳብ ከፍ ስናደርገው ወደ አገር ደረጃ እንግዲህ የኛ ሀገር ብንወስድ 100 ሚሊዮን ህዝብ አለ። ይሄ ሁሉ ህዝብ እርስ በርሱ እንደገና ደግሞ ህዝቡ ከመንግስት ጋር የሚገናኙባቸው እና የሚስማሙባቸው ህጎች መኖር አለባቸው። እነዚህን ህጎች እንግዲህ ዜጎችም ማወቅ አለብን፣ ማክበር አለብን። መንግስትም ደግሞ ግዴታውንም ኃላፊነቱንም ማወቅ ማክበር አለበት። የህግ የበላይነት እንግዲህ ቀላል በሆነ ቋንቋ ሳስረዳ ይሄ ነው ማለት ነው። ምናልባት እንደ ምሳሌ ወስጄ ለመናገር የፈለግኩት የሀሳብን የመግለጽ ነጻነትን ነው። ካሉት ህጎች ሁሉ ከዛሬ ምሽትም ጋር የሚሄድ በእኛ ህገ መንግስት አንቀጽ 29 ውስጥ ነው ያለው። በሌሎች ዓለም አቀፍ ስምምነቶች ደግሞ ብዙ ጊዜ አንቀጽ 19 ነው፣ አርቲክል 19። በዚህ ስምም የተደራጁ ድርጅቶች አሉ፣ አርቲክል 19 የሚባሉ። ይሄ መብት እንግዲህ ወሳኝ መብት ነው፣ ለአንድ ህብረተሰብ ኦክሲጅን ማለት ነው። በጣም አስፈላጊ መብት ነው። አንድ በማንኛውም የህገ መንግስት ትምህርት ኮርስ ውስጥ የማይቀር አንድ ምሳሌ አለ፣ ሁልጊዜ የሚጠቀስ። ይሄው ምንድነው? በ1977 የአሜሪካን ጠቅላይ ፍርድ ቤት የተወሰነ ውሳኔ ነው። ይሄውም ሺካጎ ኢሊኖይ ውስጥ አንዲት መንደር ብዙ የጁሽ ተወላጆች የሚኖሩባት መንደር ውስጥ ኒዮናዚስቶች ሰልፍ እናደርጋለን አሉ።
مالت نزين لما أوجز مالتنو جوشوتشون لما أوجز لما قاوم مالتنو بزيجزة سووتشو تقاومو فرد بيت كركر كربة نا ي فرد بيتو تاج فرد بيت هنن أجراتشو قدباتشو ما سب سباتشلو من نجراتشلو مالتشو هنن تقاومو ل ጠቅላይ ፍርድ ቤት ይግባኝ ያቀርባሉ። ይግባኙ ሲቀርብ ጠበቃ ሆኖ የተከራከረው ጁሽ ነው። ምክንያቱም ሰዎቹ ሐሳባቸውን የመግለጽ ነጻነት ሊኖራቸው ይገባል ብሎ ስላመነ የራሱን ኮሚዩኒቲ አይደለም ዲፌንድ ያደረገው የሐሳብን የመግለጽ ነጻነትን ዲፌንድ አደረገ። ይሄ ብዙ ቦታ ትምርታዊ የሆነ የሚቀርብ ነው ያ ማለት ፍርድ ቤቱ ደግሞ ወሰነላችሁ ትችላላችሁ አላችሁ ሰልፉን ማድረግ ሐሳባችሁን መግለጽ ትችላላችሁ የሚል ውሳኔ ላይ ደረሰ። ይሄም እንግዲህ እኛም ትምህርት ነው። ዲሞክራሲ ሲሆን ሲኖር ነጻነት ሲኖር ጥሩ ነው። ይሄንን ብዬ ግን ገደብም ደግሞ እንዳለው መናገር ፈልጋለሁ። ቅድም የተቀስኳቸው አንቀጾች መብቱን ከሰጡ በኋላ ግን ለህዝብ ሰላም ለህዝብ ጤና እና ማንኛውም ነው ማህበራዊ እና ፖለቲካዊ ኢኮኖሚያዊ ሰላም ለማምጣት ግን አስፈላጊ የሆኑ ገደቦች በህግ ይጣላሉ ይላል። ይሄንንም ደግሞ አብረን ማወቅ ይኖርብናል። ይሄንን መጥቀስ በተለየ መፈልገው ባሁን ጊዜ የመገናኛ ብዙሃን በጣም ቅርባችን ነው። ዩቲዩብ አለ ብዙ መረጃ ሰጠናል ጥሩ ነው። በሌላ በኩል ደግሞ ስክሪፕት ተዘጋጅቶ ተጽፎ እንደ ዜና ተደርጎ ሲቀርብም አይቻለሁ። እና ይሄ ምናልባት ሁላችንን ብሎ ሁላችንን የሚጎዳ ነገር ስለሆነ ይሄ መገደብ ይኖርበታል እንዲህ አይነት ተግባር ብዬ ነው ማስበው። ዞሮ ዞሮ እንግዲህ የህግ የበላይነት ለማረጋገጥ ጉዞ ተጀምሯል። በሀገራችን ህግ በላይነትን ማረጋገጥ በርካታ ግብአቶች በተለያየ ጊዜ ሳይሆን በተቀራራቢ ጊዜ የሚፈልግ እንደገና ደግሞ የተለያየ ፍላጎት ያለበት ጉዳይ ነው። ስለዚህ ይሄንን በስድስት ወር በአመት እዚህና ሳካለን ለማለት ቃል ለመግባት አስቸጋሪ ነው። ግን የተጀመሩ ጉዞዎች አሉ። ፍርድ ቤት ምንወስድ ዛሬ ዳኞቻችን ከአስፈጻሚው ጣልቃ ገብነት ስለምንፈራ ህጉን በነጻነት አንተረጉምም አይሉ። ዛሬ ዳኞቻችን በነጻነት ህጉን በመተርጎም ላይ ናቸው። እኔ ስልጣን ኃላፊነት ላይ ከመጣው ጀምሮ ሁለት ጊዜ ሄጃለሁ ቃሊቲ እስር ቤት እና የታሳሪዎች ነጻነት በጣም ገርሞኛል። መኝታ ቤታቸውንም ጎብኝቻለሁ አመጋገባቸውንም አይቻለሁ። መቼም በእኛ አቅም ጥሩ ነው ጉለት የለም አይደለም። ከሁሉ ነገር ግን መናገር የምፈልገው የእስር ቤቱ ዳይሬክተር እንዴት አንገታቸውን ደፍተው እስረኞች እንደሚያናግሩ ነው። እና ለሳቸውም አልነገርኳቸውም ግን ገረመኝ። ይሄ ለውጥ ነው እንግዲህ ለውጦች አሉ። ሰዎች ለብቻቸው አይታሰሩም። እነዛ ቤቶች ተዘግተዋል አሁን የሉም። ጠባቂዎቹ ብዙ ስልጣና እየወሰዱ ነው ከእስረኞች ጋር እንዴት እንደሚገናኙ። በርካታ ሌሎች መመሪያዎች እየወጡ ነው። ነገር ግን እጃቸው ወደ ኋላ አርገው አንገታቸውን ደፍተው ከታሳሪዎቹ ጋር ሲነጋገሩ አይቼ ይሄም ትልቅ ለውጥ መሆኑን ተገንዝቤያለሁ። ሌላ ምሳሌ መስጠት ፈልጋለሁ። በአቃቢ ህግ በኩል ካውንስል ተደራጅቶ ህግ በማሻሻል ላይ ነን። 12 ህጎች በማሻሻል ላይ ናቸው። እርግጠኛ ነኝ ሁላችሁ እየተከታተላችሁ ናችሁ። ይሄ እንዲህ አይነት መብት ደቡብ አፍሪካ ውስጥ በፍርድ ቤት ውሳኔ ነው የተገኘው። ክርክር ተደርጎበት አሁን ዜጎች ቀጥታ ህግ በማውጣት እየተሳተፉ ነው ያሉት። እና እንደዚህ ስብሰባ እየጠሩ እያሳተፉ ረቂቅ እያዘጋጁ አይከፈላቸውም ነገር ግን ለሀገራቸው ኮንትሪቢዩት አስተዋጽኦ ማድረግ የሚፈልጉ ሰዎች እያሳተፉ ነው። በፍርድ ቤት በኩል እኔም እንደዚሁ እያረኩ ነው። 18 የድሮ ዳኞች ጠበቆች አሉበት ጉባኤ አቋቁሜ በርካታ ድጋፍ እያደረጉልኝ ነው። እና ይሄ ምንድነው የተሳትፎ እድል ህዝቡ እየተሰጠ ነው።
በሌላ በኩል ደግሞ ህዝቡ መብቱንም እየተጠቀመ ነው ለማለት እንችላለን። እንግዲህ ቅርብ ጊዜ አንድ ጊዜ ጠቅላይ ሚኒስትር አብይ ሲናገሩ አንድ ጥሩ ነገር አባባል ተናግረው አልረሳሁትም። ይሄም እንደው ቅርብ ጊዜ ነው እንደው በዚህ ሳምንት ይመስለኛል። ሰዎች በታሪክ የሚታወሱት ጥሩ ስራ ሲሰሩ ነው። መጥፎ ስራ የሚሰራ ሰው በታሪክ አይታወስም አሉና ካስር ከመፊት ጣሊያን ሀገር ፍሎረንስ ነበርኩኝ። ዩሮፒያን ዩኒቨርሲቲ ኢንስቲትዩት የሚባል ኢንስቲትዩት ጋብዘኝ ንግግር ላደርግ ሄጄ እና ብዙ ጊዜ አልነበረኝም፣ ግን ፍሎረንስ ታሪክ ሀገር ስለሆነ አንድ ሙዚየም እስቲ ጎብኝቼ ልምጣ ብዬ አንዱ ሙዚየም በጣም ታዋቂ ሙዚየም ሄድኩኝ። እዛ ያለው በመጽሐፍ ቅዱስ ታቆ እንደሆነ የዴቪድ እና የጎልያድን ታሪክ ታውቃላችሁ። የዴቪድ ስታቹ ነው፣ ከ400 ከ500 አመት በላይ ነው። ያን ስታቹ እንደምታውቁት ማይክላንጀሎ ነው የሰራው። ሰው እንደ ጎርፍ ነው የሚገባ፣ ጎርፍ ነው የማያቋርጥ ጎርፍ ነው። እና በመስታወት ተከልሏል። ያያችሁ ሰዎች ልትኖሩ ትችላላችሁ። አንድ ሰዓት ሙሉ አንጋጠው ሰዎች እዛ ቆመው ያን ስታቹ ይመለከታሉ። ያ ምንድነው? ከእምነ በረድ እንዴት ተደርጎ እንደዚህ ፍሎውለስ የሆነ ቅርጽ አሁን ያለ ነው የሚመስለው። ተሰራ ብቻ ሳይሆን የዴቪድ ካራክተር ደግሞ ይመስለኛል። በታሪኩ ታውቃላችሁ እንዴት ትሁት እንደነበር፣ ትልቅ ጎራዴ ያዘውን ትልቁን ረጅሙን ጎልያድን እንዴት ፌስ እንዳደረገው ያ ሁሉ እዛ ውስጥ ይታያል። በዛ ምክንያት ሰዎች ቆመው ያውታል። ላለፈው 400 አመት ብቻ አይደለም ለዘላለም የሚታይ ነው። ስለዚህ ጥሩ ነገር የሰራ ሰው በታሪክ ለሁል ጊዜ ይታወሳል የተባለውን መናገር ፈልጌ ነው። ብዙ ጊዜ ስንናገር በዘር ልዩነት እንላለን። ዘር ምንድነው? እኔ አይገባኝም። ምክንያቱም ዘር ነጭና ጥቁር ነው። ግፋቢል ኤዥያን ነው። እኛ አገላለጻችን ራሱ ከምን እንደሆነ አላውቅምና አንዳንድ ጊዜ ይሄ መድረክ በተለይ የማይነኩ ነገሮችን አንዳንድ ሐሳቦችን ዲስራፕት የማድረግ ስራም ስለሚሰራ እስቲ መርምሩት። ምንድነው ዘር? ማን ነው? በአሜሪካን ሀገር 1/8 ጥቁር እንኳን ያለው ሰው ጥቁር ነው የሚባለው፣ ነጭ አይባልም። እና ምንድነው ዘር ይያልን? አንዱ ቀድም እንደተባለው ነው፣ አንዱ ሲናገር ሁላችን እየደገመን እንሄዳለን። ቃላችን መርምር። ሌላ በጣም እንጠቀምበት ቃል ሊሂቃን ይላል። ሊሂቃን ማናቸው? እነዚህ ሊሂቃን ማናቸው? ምንድነው የፈጠሩት? በአሁኑ ጊዜ እንግዲህ ሊሂቃን ብዙ በሳይንስ የሚመራመሩ አሉ። ጂን ኤዲት ማድረግ ተጀምሯል። ጂን ኤዲት አድርገው ምንም አይነት በሽታ እንዳይዘን እንግዲህ ምናልባት እዚህ ክፍል ውስጥ ያለ ነው ያ ተግባራዊ ከሆነ 150 ዓመት አብረን ልንኖር ነው። አሁንም አልተቻቻልንም። ያን እንዴት እንደምንኖር አላውቅም፣ ግን ሊሂቃን ማለት ለገንቢ ነገር አስተዋጽኦ የሚያደርጉ አዲስ ነገር የሚያመጡ ገንቢዎች ናቸው ወይንስ እነማን ናቸው ይሄን ካባ የሚለብሱት? እንዲህ አይነት ጥያቄዎችም ብናነሳ ብንወያይ ጥሩ ነው የሚሆነው። እንግዲህ እኔስ ከማናንሼ ከመድረኩ ከመውረዴ በፊት አንድ ጆክ ተናግሬ ነው የሚሄደው። ይሄ ደግሞ የጠበቆች ስብሰባ ነበር ባለፈው እና አንድ ጠበቃ የተናገሩት ነው። በኮፒራይት እንዳልጠየቅ ምንድን ነው እንግዲህ የፍርድ ቤትን ጉዳይ ነው የሚመለከተው። አንድ የተከሰሱ ሰው ቆመዋል ዳኛው ፊት እና የተከበሩ ፍርድ ቤት መታጠቢያ ቤት መሄድ እፈልጋለሁ፣ እኔ ህመምተኛ ነኝ፣ አሁን ከችሎት ይፈቀድልኝና መታጠቢያ ቤት ልግባ ሲሉ ዳኛው ደግሞ ቀናሉና ከሳሹን አቃቢ ህግ በዚህ ጉዳይ ላይ አስተያየት አቅርቡ። አልጨረስኩም። ከዛ አቃቢ ህጉ ደግሞ ምን ይላል? የሐኪም ማስረጃ ይቅረብልኝ። ስለዚህ እንግዲህ በዚህ አጠቃልላለሁ። አንድ መልእክት ማለት ፈልገው ምንድን ነው? ህግ አለማወቅ ነፃ አያወጣም። ይህን ሁላችሁ ታውቃላችሁ። ህግን ሁላችን ማወቅ አለብን፣ ህግን ማክበር አለብን። አመሰግናለሁ።